እነዚህ ግለሰቦች እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር በማስፈራራት አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሽዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ ያም ሳይንሳቸው ቤቴ ድረስ በመምጣት ከአቅሜ በላይ ስለሆነ ግዴታ ለማውጣት ስለተገደድኩኝ ነው። አንድ ሰው የሆነ ነገር ተቸግሮ አንተን ጠይቆ ብትሰጠው መልካምነት ነው። ይበልጥ መልካምነት ግን ሰውየው መቸገሩን አይተህ ሳይጠይቅ ስትሰጠው ነው። ወሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ጀማ እንዴት ናችሁ? አልሐምዱሊላህ ጅግ በጣም ደህና ነኝ። በዛሬው ቪዲዮ ሙንሺድ ሙአዝ ሀቢብ ልታውቁት ይችላላችሁ ብዙዎቻችሁ። እሱ ቤቴ ተዘርፏል እንዲሁም ማስፈራሪያ ደርሶኛል የሚል ቪዲዮ ለቆ ነበር ከሶስት ቀን በፊት አይቲንክና፣ እኔ አሁን እዚህ ጋር ልናገር የመጣሁት የዘረፉት ወይም ያዘረፉት ነገሌ ናቸው እና የሚለውን ለመዘባረቅ አይደለም፣ ወይም ደግሞ ሙአዝ ሀቢብ ልክ ነው አይደለም እያልኩ ልነጋገር አይደለም። ነገር ግን እነሱ ላይ በተፈጠረው ነገር እኛ ሌላ ኤክስትራ ነገር የምናወራ ሰዎች አለን እና ወላሂ አንድ ኮመንት ስላየሁኝ ነው በቪዲዮ ኮመንት ላይ ማለት ነው። እና ሙአዝ ሀቢብ በለቀቀው ቪዲዮ ላይ የተሰጠ ኮመንት አለ እና ወላሂ በጣም ነው የሚያሳፍረው። ላሳያችሁ። እንደምትመለከቱት ከውሃቢ ወላሂ ክርስቲያን በጣም አምላኩን ይፈራል ይላል። እና ከየት ነው ያመጣ ነው ይሄን ድፍረት? ወላሂ የሚለው ቃል እንዲህ ተራ ሆኗልን? ሱብሃነላህ። ወላሂ ክርስቲያን በጣም አምላኩን ይፈራል ይላል እና ሀቂቃ ይሄንን እንዳየሁት በጣም ነው ያዘንኩት። በጣም ምክንያቱም ወላሂ የሚለውን ቃል ተጠቅመው ወላሂ ከውሃብያ ክርስቲያን አምላኩን ይፈራል ነው የተባለው። እና እኔ እንጃ ብቻ እስኪ አንዳንዴ ኮመንት ስንሰጥ እስኪ ትንሽ ቆም ብለን ያንን ነገር እናስታውሰው። እሺ ከውሃብያ ክርስቲያን ይበልጣል የሚለውን እንቶ እሱን ቶ ግን ወላሂ የሚለው ቃል ለምን ገባሽ? እነዛ ውሃብያ የሚባሉ ሰዎች እንደ ክርስቲያኖች አምላካቸውን መፍራት አለመፍራታቸውን በምን ልታውቅ ቻልክ? ያውም ምልህ ልትናገርበት ምን አይነት ነገር አግኝተህ ነው? ይህ በጣም የሚያሳዝንና የሚያሳፍር ተግባር ነው። እኔ ሌላ ምንም አልልም፣ እንደዚህ አይነት ኮመንቶች በጣም ብዙ ስላየውኝ ነው። እና ወላሂ ያሳፍራል። ቆም ብለን ራሳችንን እንጠይቅ። በኋላ ነገሩ ሲጣራ ጉዳዩ ሌላ ነው። ነገር ግን ቸኩሎ እንደዚህ አይነት ኮመንትን የሚያስቀምጡ ሰዎች እፈሩ፣ በራሳችሁ እፈሩ። ትንሽ ቆም ብላችሁ ኮመንት ልትጽፉ ይገባል። አንድ ቪዲዮ እንደተፖስተ በዛ ቪዲዮ ፈጥነው በቃ ምንም ሳያስገነዝቡ ፈጥነው ኮመንት ለመስጠት ፈጥነው ሀሳብ ለመስጠት የሚሮጡ ሰዎች አሉና አንፍጠን። አንዳንድ በጣም የምትፈጥኑ ሰዎች አላችሁ። አላህን እንፍራ ሁላችንም። አፍወን ይህ ኮመንት በጣም ስላናደደኝ በጣም ስላሳዘነኝ ነው ይህንን መጀመሪያ እየተናገርኩ ያለሁት። እና ኢንሻላህ ሌሎች አስተማሪ ዳዕዋዎች ቪዲዮዎች አሉ፣ ኢንሻላህ ቁርአኖችም እንዳሉ ናቸው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወለዚነ ላ የሽሀዱነ ዙረ ወኢዛ መሩ ቢለህዊ መሩ ኪራማ። ወላሂ የእስልምና ክብር ቀልባችሁን ውስጥ ሞቷል። ያ ጀማዓ የመልእክቴ ለአንድ ሰው ወይንም ለሁለት ሰው አይደለም። ብዙዎች ጋር ቢዳረስ ጥሩ ነው። መንደላ አላ ኸይሪን ከፋዒሊ። ይህንም ቪዲዮ ሼር በማድረግ ትልቅ አጅር ታገኛለህ። እንዲያውቃለ ማለት ነው። የእስልምና ክብር በቀልባችን ውስጥ ሞቷል። ያ ጀማዓት አልኸይር ዒዘተ ነፍስ በእስልምና መኩራት በቀልባችን ውስጥ ሞቷል። እንደ አዲስ የእስልምናን ክብር ልባችን ላይ ልናመጣው ይገባል። የእስልምናን ውበት የእስልምናን ስልጣኔ ቀልባችን ላይ ሕያው ልናደርግ ይገባል። ከይሁዳዎች ጋር መመሳሰልን መተው ይኖርብናል። ከነሳራዎች ጋር መመሳሰል መተው ይኖርብናል። ቢላህ አለይኩም ይህንን ቪዲዮ ያለ ምክንያት አልሰራሁም። ከነሳራዎች ጋር የመመሳሰላችን ነገር በጣም እየበዛ መጥቷል። ሴት ልጅ በእስልምናዋ ያፈረች ይመስል ሙስሊም ነኝ ግን ብላ ከነሳራዎች ጋር የሚያመሳስላትን ተግባር ስትፈጽም እያየን ነው። ያ ጀማዓ ወላህ ነስር የምንፈልግ ከሆነ የእስልምናን ክብር የእስልምናን ውበትና ስልጣኔ ቀልባችን ላይ ሞቷልና ከእንደገና ሕያው አድርገን ከአላህ ስብሓነሁ ወተዓላ ነስር እንጠይቅ። ኢንተንሱሩላህ የንሱርኩም ነው መስፈርት ስለሆነ ማለት ነው። ሰላሙን አለይኩም ወረሕመቱላህ ወበረካቱ። ዋአለይኩም ሰላም ወረሕመቱላህ ወበረካቱ። ያ ጀማ እንግዲህ ይህ ለሁላችንም ነው። ሰሞኑን አንድ ወጣት በቲክቶክ ላይ የሆነ ቪዲዮ ሰርቶበት ነበር እንደዚህ የሚጨፍሩ ሴቶች ጋር እና የሆነ ቪዲዮ አምጥቶ ነበር፣ የሆነ የሚያሳፍር ቪዲዮ። ያ አላህ ልደት እያከበሩ ይመስለኛል እና ሴቶች አሉ ህፃናቶችም አሉ፣ ቅቡጥ ያለ ሙዚቃ ተከፍቷል፣ ይጨፍራሉ መሬት ለቅ። ወላሂ ምን ይባላል ይህ አሁንሽ? ሙስሊም ናቸው፣ ስማቸውም የሙስሊም ነው። ድርጊታቸው ግን ጭራሽ ከሙስሊም ጋር የማይገናኝ ነገር። እሱም ቪዲዮ ኢንሻላህ ራሱን የቻለ ቪዲዮ ሰራበታለሁ። ምክንያቱም ብዙ ዳዕዋዎችን መሰል ቪዲዮዎችን የሚናገሩ ዳዕዋዎችን አንድ ላይ ሰባስቤ ኢንሻላህ የማመጣላችሁ ይሆናል። እንደዛ የምታደርጉ እህት ወንድሞች ግን አላህን ልንፈራ ይገባል። የቻናሉ ባለቤት ወንድ ነው፣ ነገር ግን እዛ ጋር እየጨፈሩ የነበሩት ሴቶች ናቸው፣ ህፃናቶችም አሉ፣ ቤት ውስጥ ነው። ላኢላሀ ኢለላህ ያጀማ ቪዲዮ እንዳያችሁት በቃ አዑዙ ቢላሂ ሚነ ሸይጣኒ ረጂም የሚያስብል ቪዲዮ ነው። እስኪ ሁላችንም ቆም ብለን እናስብበት። አላህን እንፍራስ። አንተ አሁን አላህን ትፈራለህ ከተባልክ ጸጥ ነው።
እፈራለሁ ልትል አትችልም። እንዲሁም አላህን ትፈራለህ ስትባል እፈራለሁ ልትል አትችልም። ሁለቱም ጋር ተይዘናል በቃ ሁላችንም። ምክንያቱም እናደርገው ነገር አላህን እንደማንፈራ ነው የሚገልጸው። ስለዚህ አላህን ትፈራለህ ከተባል መልሱ ይጠፋል። አላህን አትፈራም ወይ ከተባልክም መልሱ ይጠፋል። ምክንያቱም አፍ አውጥተህ አላህን አልፈራም ማለቱ ከባድ ነው የሚመስልህ፣ ግን በድርጊት እያሳየህን ያለህ እኮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሁላችንን የሚጠብቀን እንደዚህ መንገዱንም ሳትያርጉ እህት ወንድሞቻችንን አላህ ይመልስልን። ሁላችንም ጠንክረን ዱአ እናድርግላቸው። Bismillahir Rahmanir Rahim. Allahumma inna nas'aluka salamatan fid din wa afiyatan fil jasad wa afiyatan fil ilmi wa barakatan fir rizqi wa taubatan qablal maut wa rahmatan indal maut wa maghfiratan ba'dal maut. Allahumma hawin ilana fi sakaratil maut wa najatna minan nar wa fa'inna lisab. Rabbana la tuzigh qulubana ba'da idh hadaytana wa hab lana min ladunka rahmatan innaka antal wahhab. Subhanallah. ፍርሃቱንም የሚያስፈጥን ለለለለለ እያለ ነው የሚቀራ። ሱብሃንአላህ። በዚሁ አጋጣሚ እንዳትረሱ ሁላችሁም ዚክሮችን በየጊዜው ማለት ይጠበቅብናል። መኪና ውስጥም ስንገባ ሊሆን ይችላል፣ እንደዚህ ጭንቀት ስንሆንም ሊሆን ይችላል። የሚባሉ ዚክሮችን ሁላችንም ልናሐፍዛቸው ይገባል። ያልሐፈዝንም ሁላችንም ጠንክረን ልናሐፍዘው ይገባል። ኢንሻአላህ አላህ ያግዘን። ያ አህለል ኪታብ ላ ተግሉ ፊ ዲንኩም ወላ ተቁሉ አለላሂ ኢላል ሐቅ إنما المسيح عيسى بن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا فأما الذين آمنوا وعملوا الصالحات فيوفيهم أجورهم ويزيدهم من فضله وأما الذين استنكفوا واستكبروا فيعذبهم عذابا أليما ولا يجدون لهم من دون الله وليا ولا نصيرا يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا فأما الذين آمنوا بالله واعتصموا به فسيدخلهم في رحمة منه وفضل ويهديهم إليه صراطا مستقيما ما شاء الله አላህ ይጨምርልህ ያ ሼህ። ያ ጀማ ሁላችን በቁርአናችን እንጠንክር። ቁርአኑን ስትሰሙት የማንን ድምጽ መጣላችሁ? እኔ የመጣልኝ የሹረይም ተረጋግቶ ነው። ሹረይም ቀስ ብሎ እየቀራ ማለት ነው። ያው ሹረይም ይፈጥናል። ለማንኛውም ቁርአናችንን አንርሰው፣ ሁላችንም ጠንክረን ልንቀራ ይገባል። ያ ጀማ አላህም ያጠንክረን። ታሊያ ታወል የተባለች ኢትዮጵያዊ በዩናይትድ አረብ ኤሚሬት ተገድላ መገኘቷ ተገለጸ። በተባበሩት አረብ ኤሚሬት ከዱባይ ጥቂት ወጣ ብሎ በሚገኝ ራስ ሂልማ በሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረችው ሳሊያ ታወል ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም የአላህ ነን፣ ወደ አላህም ነው የምንመለሰው። ይህ ቪዲዮ ለአብዛኛ እህቶች ወንድሞች ስለሚጠቅማቸው ኮፒ ሊንክ፣ ሼር፣ ሪፖስት እንድታደርጉት። አብዛኞች ደላሎች ወላሂ ሆዳቸውን ብቻ ነው የሚያስቡት፣ ብርን ብቻ ነው የሚያስቡት፣ ገንዘብን ብቻ ነው የሚያስቡት።
ልጆች የትገቡ ብራቸው ያገኙ ነው ወይ በጊዜው የተከፈላቸው ነው ወይ ይሄንን ምንም እየጠየቁ አይደለም ለመስራት የሆነን ቤት ብላችሁ ሲትገቡ ማስረጃ ነገር የሆነ ነገር ሲደርስባችሁ ይሄን በዚህ ቦታ አሳውቃለሁ በዚህ መንገድ አሳውቃለሁ ብላችሁ የሰው የቤተሰብ ሊሆን ይችላል የጓደኛ ሊሆን ይችላል የታዋቂ ሰዎች ሊሆን ይችላል እንዲህ ራሳችሁን ማጥፋት ወላሂ ከባድ ወንጀል ነው አላህ Subhanahu wa ta'ala ስን በራስ ማጥፋት እንደማይቻል የነገረን ነው ولا يقتلون النفس التي حرم الله الا بالحق الى الله Subhanahu wa ta'ala እነዚያ ሙእሚኖች በአላህ Subhanahu wa ta'ala ያመኑት አካሎች ነፍሳቸውን በራሳቸው ጊዜ አያጠፉም በተለያየ ፈተና በተለያየ ጭንቅ በተለያየ መከራ ቢደርስባቸውም እነሱ ሰብሮ ነው የሚያደርጉት انما يوفى الصابرون اجرهم بغير حساب الله سبحانه وتعالى ደግሞ የታጋሶቹን የሚታገሱ ሰዎችን አጅራቸውን ያለ ሒሳብ ነው የሚከፍላቸውና ይሄንን ያሰባችሁ ይቶች አደራላችሁ ፈልገው ነገር የተለያየ ቻሌንጆች ጭንቀት መከራዎች በእኛ ላይ ሊደርሱብን ይችላሉ ለዚህ ነገር ሁሉ ምንድነው ማድረግ ያለብን ሰብር እናድርግ ራሳችሁ ወደ ማጥፋት ባንዴ ወደዚህ ለምን ትሄዳላችሁ ይሄ ማለት እኮ እዛ ሜዳችሁ አኺራ ሜዳችሁ ለራሳችሁ ሰላም አይደለም የምታገኙት አላህ ከከባባድ ወንጀል ቆጥሮታልና እኛ ራሳችንን ማጥፋት ለማጥፋት መቼም ቢሆን እንዳታስቡት አላህን እንፍራ እነዚህን ደግሞ ዛሊሞቹን ሰዎችን የሚበድሉ ሰራተኞቻቸውን የሚበድሉ አካሎችን አላህ Subhanahu wa ta'ala ዝንቲቃም ነውና በቀላቸዋል አላህ ይሰራቸውን ይሰጣቸዋል አኢናላህ مع الصابرين لال الله سبحانه وتعالى كتاغاشوچ گانو ابشرو ابشرو ان مع العسر يسرا جزاك الله اخي يا جماعه انغريهن الملائكه سمتاچو ያልሁላችሁም ያው ችግሮች አይጠፉም እኛ የሰው ልጆች ነን ያለነውም ዱንያ ላይ ነው በጣም ብዙ ተደራራቢ ችግሮች ሊደርሱብን ይችላሉ ነገር ግን ወደ ሞት ወይንም ራስ ወደ ማጥፋት ወደ መሄዱ እዛ ደረጃ ከመድረሳችን በፊት ቆም ብለን አላህን ልናስብ ይገባል ምክንያቱም አላህ ነው የፈጠረን አላህ ደግሞ ያንን የሚያደርስብን ያቃል ምን እንደደረሰብን አይደል ያንን የሚያደርስብንም ለፈተና ነው والله በጣም ብዙ ፈተናዎች ሊደርሱብን ይችላሉ ግን ደግሞ ፈጣሪያችን አላህ ነው ራስ ወደ ማጥፋቱ ከመሄዳችን በፊት ቆም ብለን አላህ ነው የፈጠረኝ ብለን እስኪናስበው والله العظيم አላህ ለኛ የተሻለውን እንጂ ያደርግ ሞትንም ደግሞ አይደለም ራስን ማጥፋት ይቅርና መመኘቱን ራሱ አልፈቀደም አላህ የዚህን ያክል ድረስ ነው የተጠላው ስለዚህ ራስን ማጥፋት የሚባለው ነገር ከአይምሮአችን ልናስወግደው ይገባል አይኖ ዱንያ ላይ ነው ያለነው ብዙ ፈተናዎች ይደርሱብናል አላህ ነጃ ያውጣን ሰላታችንን በወቅቱ እንስገድ ቁርአናችንን እንቅራ ዱዓ እናድርግ ጠንክረን ይሄንን የምናደርግ ከሆነ አላህ ማህሪ ነው አዛኝ ነው ስለዚህ ሁላችንም ተስፋ መቁረጥ የለብንም ያ ጀማ አላህ ብርታቱን ይሰጠናል ዱዓ ብቻ እናድርግ ኢዝ ይቁሉ لصاحبه لا تحزن إن الله معنا لا تحزن إن الله معنا لا تحزن إن الله معنا لا تحزن يا جماعه እንግዲህ ዛሬው መልእክቴ ነው ሁላችሁም ይሄንን ቪዲዮ እንድደራችሁ ተስፋ አረጋለሁ ያስተምራል አሪፍ ነው ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ ሼር አድርጉላችሁ እንዲሁም ቪዲዮ ላይክ ማድረግ እንዳትረሱ ያ ጀማ እናንተ ላይክ እኔን በደንብ ነው የሚያበረታታኝ ቪዲዮም ለብዙ ሰዎች እንዲደርስ ይረዳኛልና ሁላችሁም ላይክ በማድረግ እኔን ሰፖርት ልታደርጉኝ ትችላላችሁ እንዲሁም አንድ ያሰብኩት ነገር አለና ሁላችሁም ይሄንን ቻናል መደገፍ የምትፈልጉ ካላችሁ አካውንት እዚህ ጋር አስቀምጥላችኋለሁ የቻላችሁ ነው ምንም አይነት ኮሜንት ማየት አልፈልግም ምክንያቱም ከዚህ በፊት ደስ የማይሉ ኮሜንቶችን ስላየሁኝና ማገዝ የምትችሉ ዲኔን የሆነ ነገር መደገፍ ፈልጋሉ የምትሉ አካውንቱ ተቀማችሁ ያቅማችሁን ድጋፍ ማድረግ ትችላላችሁ ያ ጀማ والله በጣም ትልቅ ሐሳብ ነው ያስኩትና ሁላችንም ደግሞ ይሄንን ሐሳብ ተባብረን ስኬት ላይ ማድረስ አለብን በያስባሉኝ ስለዚህ ሁላችሁም ያቅማችሁን ግዴታ አይደለም የቻላችሁ መደገፍ ትችላላችሁ ያልቻላችሁም በዱአችሁ አግዙን ማለት ፈልጋለሁ ኢንሻአላህ የዛሬውን ቪዲዮአችንን ጨርሰናል እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም ቦት በኩል ትልኩልኝ ትችላላችሁ የቴሌግራም ቻናሌንም ተቀላቀሉ እንዲሁም ስለ ዩቲዩብ ስለ ቪዲዮ ኤዲቲንግ ቪዲዮዎች እንዴት ይሰራሉ ዩቲዩብ ላይ እንዴት ስኬታማ መሆን ይቻላል ምናምን የሚሉ ጥያቄዎችን የማስተምርበት ቻናል ከፍቻለሁ ሁላችሁም ተቀላቀሉ ሙአዝዝ ወይ ይላል በእኔ መንገር ነው ነገሮችን የማስረዳችሁ ኢንሻአላህ የሱንም ዩቲዩብ ቻናል ሊንክ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ የገባችሁ ተቀላቀሉት በቀጣይ ቪዲዮ እስክንገናኝ ሁላችሁም በእያላችሁ በሰላም ሁኑልኝ ሀገራችን ላይም ከሀገራችን ጭም የተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን አላህ ያስቁምልን አላህ ሰላሙን ያወርድልን በፍልስጤም ምድርም አላህ ሰላሙን ያወርድላችሁ በደስታ ሲፈነድቁ የምናያቸው ያድርገን ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ጀማ ሰሞኑን በህፃን ሄቨን ላይ ብዙ ቪዲዮ ሲሰሩ ነበር ብዙ መረጃው ሲወጡ ነበር እኔ ግን ምንም አይነት ቪዲዮ አልሰራሁም ነበር የጠየቃችሁኝም አላችሁ ለምን እንደዛ አይነት ቪዲዮ አትሰራም ይላችሁ የጠየቃችሁኝ አላችሁና እኔ ያንን ቪዲዮ እንደዛ መጠየቅ አቅቶኝ አይደለም
ግን በቃ ወላሂ ነገሩን ስታስቡት ያስጠላል መናገር በጣም ብዙ ሰው ይናገራል ግን ሰሚ አለ የለም የሚለው ነገር አጠያያቂ ነው ስለዚህ እኔ ምንም ማድረግ አልችልም አንድ ተራ ሰው ብቻ ነኝ ነገር ግን ዱዓ የሚባል ነገር አለ ዱዓ ላደርግ ይችላል አላህ ፍርዱን ያሳየን አላህ ወላሂ በቅርቡ ፍርዱን ያሳየን ሌላ ምንም ልል አልችልም